በጣም አመሰግናለሁ። የ2020ን የአድዋ ድል በዓል ምክንያት በማድረግ የአድዋ ድልም የሁሉም ኢትዮጵያውያን ድል ቀን በዓል እንደመሆኑ መጠን የኢትዮጵያ ቀንም ጭምር በመሆኑ ይህንኑ የጋራ አድርገን የሚከበረው በዓል ነው። ኒውካስል ካዙሉ ናታል ግዛት ላይ የምናደርገው ፕሮግራም ፕሮግራሙ በዋነኛነት ሁለት ዓላማዎች ያሉት ነው። አንደኛው ኢትዮጵያውያን ከአገራቸው ወጣ ብለው በሚገኙበት አካባቢ ላይ ከማንኛቸውም ሌሎች ትስስሮች በላይ የራሳቸውን ማህበራዊ ምን ኢኮኖሚያዊ ችግሮቻቸውን እና ማህበራዊ እድገትም ማህበራዊ ልማትም ማለት ይቻላል ለማሳደግና ለማጎልበት ምቹ ስለሚሆን ይሄንኑ አንድነታቸውና ህብረታቸውን ለማጠናከር እንዲያስችል ነው። ሁለተኛው የጋራ ህብረት ማጠናከር አንድ ጥሩ በጎ ነገር መሆኑ አንድ ነገር ሆኖ በሌላ በኩል በዙሪያችን ካለው ማህበረሰብም ጋር አንድነትንና ህብረትን መተባበርንና መተሳሰርን በተለይ መተማመንን መፍጠር እጅግ በጣም አስፈላጊ ስለሆነ በዚሁ የአድዋ ቀን የአድዋ ክብረ በዓል የምናከብርበት ቀን እና የኢትዮጵያ ቀን ብለን በሚናከብርበት ዕለት ከሌሎችም ማህበረሰቦች ጋር በተለይም ከደቡብ አፍሪካውያን ጋር አብረው የሚኖሩ ከሌሎች የውጭ ዜጎችም ጋር እዚህ አካባቢ አሁን ቻይናዎች አሉ፣ ባንግላዴሾች አሉ፣ ማሊዎች አሉ። ከነሱም ጋር በመሆን ህብረትና አንድነትን ማጠናከር ለዜጎቻችን እዚህ ለሚያደርጉት ቆይታ የትኛውም አይነት የጸጥታም ይሁን የደህንነት ስጋት እንዳይደርስባቸው ስራዎቻቸውንም በተሟላና በተሳካ ሁኔታ እንዲሰሩ ዋስትና ስለሚሆን ነው። ስለዚህ እነዚህን ሁለቱን ዋና ዋና ዓላማዎች የዜጎቻችን ህብረት ማጠናከር ዜጎቻችን ከሌሎች ማህበረሰቦች ጋር ያላቸውን ህብረትና አንድነት እንዲያጠናክሩ የማድረግ ሐሳብ ያነገበ ነው። እንግዲህ ከነዚህ ሁለት ዓላማዎች ጋር አያይዘን በኒውካስልና ዙሪያው ያለው የኢትዮጵያ ማህበረሰብ አመራር አካላት ይህንን ኃላፊነት ወስደው በደቡብ አፍሪካ የኢትዮጵያን ማህበረሰብ ማህበርም ፕሮግራሙን በተለያየ መንገድ በመደገፍ በኤምባሲያችንም በኩል ሌሎች የሚዲያም የህዝብ ግንኙነት ተቋማትም አንድ ላይ በመደጋገፍ በኒውካስል አካባቢ ላይ ይህንን ለመጀመሪያ ጊዜ ከኤምባሲ ወጣ ተደርጎ የሚሰራ ስራ ስለሆነ እንደ ልምድም ጭምር አድርገን እየወሰድን ያለ ፕሮግራም እንደሆነ መውሰድ እንችላለን። እስካሁን ባየናቸው ዛሬ የአድዋን ድል ቀንም ስናስብ ትልቁ የስኬቶች ሁሉ መሰረት ህብረትና አንድነት መፍጠር፣ በህብረትና በአንድነት ውስጥ የሚገኙ የሚታዩ ምናልባትም በአንድ መንገድ በአንድ ወንዝ መንገድ የማይፈሱ ነገሮች እንኳን ቢኖሩ እነሱ ለመነጋገር ለመዋየት እድል የሚሰጡ ነገሮች እንደሆኑ ይዘን እና ለይተን ግን ህብረትና የጋራ አንድነት ለጥቁር ህዝቦች ምን ያክል ለልጅ ልጅ ሊተላለፍ የሚችል ትልቅ ተሰምነትን ተደማጭነትን የሚያጎናጽፍ ስኬት እንዳመጣልን ከዛ ተረተን በዛ ስር ላይ ሆነን የምናየው። ስለዚህ ይህ የአድዋ ድል በዓል በዓሉን ከማክበር ጎን ለጎን ከዚህ በዓል ምን ተምረን የህይወታችን መመሪያ እናደርጋለን የሚለው ነው ትልቁ ነገር። በዛሬው ዕለት በሚኖሩን መድረኮች ላይ እና ትላንትም በነበረን መድረክ ላይ የመዝናኛ ፕሮግራሞች በአንድ በኩል የፓናል ዲስከሽን የምናደርገው እና የኤምባሲው አገልግሎት የምንሰጠው እና ከአካባቢ ማህበረሰብ ጋር የሚኖሩን የተለያዩ የባህላዊ ልውውጦች በሙሉ በመስተንግዶም ይሁን በምግብም ይሁን በባህል የምናደርገው በሙሉ አንዱ የአንዱን ባህል አውቆ አንዱ የጎደለውን አንድኛው አሟልቶ በአንድ አስተሳሰብ መመራት የምንችልበትን ሁኔታ
ይሁን ለማድረግ የምንሄድበት ነው። ስለዚህ ከኒውካስል ማህበረሰብ የኮሚኒቲው እንዴት በራሱ ጊዜ ተመሳሳይ ፕሮግራሞችን ማስቀድ እንደቻለ ልምድም የተወሰደበት እንደሆነ ያያየን ነው። ስለዚህ ወደፊት በጣም በተለያዩ ደቡብ አፍሪካም ይሁን በመንወክልባቸው በተወከልንባቸው ሌሎች ሀገራትም ጭምር ማህበረሰቡ በራሱ ጊዜ ተመሳሳይ ፕሮግራሞችን ያካሄደ ውስጡንም የማጠናከር ከሌላው ማህበረሰብም ራሱን የማቀራረብ ትልቅ ልምድ የምንወስድበት አጋጣሚ ብለን እንወስዳለን። ከሰዓት በመኖረን ፕሮግራም ደግሞ በመደመር ጽንሰ ሐሳብ ላይ በክብር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የተጻፈውን መጽሐፍ መሰረት አድርገን ሰፊ የሆነ ውይይት እናደርጋለን። ከየከተት 23ም ከአደዋ ድል በዓልም ምንድናቸው ምንማራቸው በዓሉን ከመዘከር በተጨማሪ ምንድነው ምንወስተው ትምርት ለራሳችን አስፈላጊ የሚሆን የሚለው እናያለን። እንግዲህ አንድ ነገር ተናግሬ ማጠናቀቅ የምፈልገው በራሳችን ውስጥ እና በራሳችን አቅም ላይ የተለያዩ ጉዳዮቹ መነጋገር መዋየት የምንችላቸው የሚያስፈልጉ ጉዳዮችም ቢሆኑ እነዚህ ጉዳዮች ግን እንደ ማህበረሰብም እንደ ህዝብም እንደ አገርም አንድ አካል ሆነን እንዳንታይ የሚያደርጉን ከሆነ ምናልባትም ወደ ውጭ ያለውን ነገር ከመናገራችን በፊት ውስጣችንም ያለውን ችግር መፍታት አልቻልንም ማለት ነው። ውስጣችን ያለውን ችግር በተሟላ መንገድ ተደራጅተን በህብረት መፍታት እስካልቻልን ከውጭ ያለው የትኛውም ኃይል መጫወቻ ሊያደርገን ከመሰብ ወደ ኋላ አይልም። ስለዚህ በኒውካስል ማህበረሰብ ላይ በማህበረሰባችን ላይ የምንፈጥረው ጥንካሬ የመላ ደቡብ አፍሪካ ውስጥ እና መላ በመንወክልባቸው ሀገሮች ያሉ ማህበረሰቦች የኢትዮጵያን ጥንካሬ ሆኖ ሲወጣ በእያለንበት ቦታ ለሀገራችንም ለሊማቱ ለእድገቱ ትልቅ ምክንያት እንሆናለን ማለት ነው። ስለዚህ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። በውስጣችን የትኛውንም አይነት እንደው በሌላ በኩል ቢከናወን ብለን የምንላቸው ነገሮች እንኳን ቢኖሩ ሰፊ ቁጥር ያለን ህዝብ በ110 ሚሊዮኖች የምንቆጠር ህዝቦች እንደመሆናችን መጠን የተለያዩ ሐሳቦች መኖራቸው ተፈጥሯዊ እንጂ የተሳሳተ ነገር እንዳልሆነ ወስደን ግን በነዛ በለየናቸው ልዩነቶችም ውስጥ ሆነን በአንድነትና በህብረት መስራትን የሚከለክል ነገር ስለሌለ ለመፍረስና ለማፈራረስ መቻኮል የለብንም። ለመፍረስና ለማፈራረስ ከቸኮልን የራሳችን ህልውና የራሳችን ማንነት የራሳችን ተደማጭነት ማጣታችን ብቻ ሳይሆን ህልውናችንን የሚፈታተን የማንም የትም ቦታ ያለው አካልም መቀለጃ መዘበቻ እንትን መሆናችን ስለማይቀር ከዚህ መቆጠብ በቻልን መጠንና አቅም ሁሉ ደግሞ ህብረታችን አጠናክረን መሄድ እጅግ በጣም አስፈላጊ ነው። የኒውካስል የአድዋ ድልን መሰረት አድርገን የምናከብረው የኢትዮጵያ ቀን ዋናው መልእክት ይሄ ነው። ወደፊትም ደግሞ በተለያዩ አካባቢዎችም ተመሳሳይ ፕሮግራም ስናከድም መልእክታችን ይሄው ይሆናል ለማለት ነው። ከልብ አመሰግናለሁ።